ወላጆች እንደዚህ አይነት ድምጽ ሰምታችሁ ታውቃላችሁ? ልጆቻችሁ ላይ ወይም ሌሎች ልጆች ላይ በጣም ያስጨንቃል አይደለ? ይህ ድምጽ ስትራይደር ይባላል። ስትራይደር ምንድን ነው? ከምን ይከሰታል? በዛሬ ቪዲዮ ይሄ ለየት ያለ ድምጽ ብዙ ህጻናት ላይ አሁን እያጋጠመ ስለሆነ ከምን ሊከሰት እንደሚችል ምክንያቶቹን ነግራችኋለሁ። እናንተ ምናልባት እንደዚህ ነገር አጋጥሟችሁ ከሆነ ቪዲዮውን እስከ መጨረሻው ተመልከቱ። ብዙ ትምህርቶችን ታገኛላችሁ። ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩህ ኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬ ቪዲዮ እንዲህ ለየት ያለ የስትራይደር የሚባለውን ድምጽ ከምን እንደሚከሰትና ምክንያቶቹ ምን እንደሆኑ ከዛ በተጨማሪ ደግሞ ህክምናው ምን እንደሚመስል በዝርዝር እንመለከታለን። ምናልባት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ ብሩህ ኪድስ የሚባል ቻናላችን ነው። ዘውትር ሰኞ፣ ሮብና አርብ ለወላጆች ትምህርት የምናቀርብበት ብዙ ሰው ቤተሰብ የሆነበት ትልቅ ዩቲዩብ ቻናላችን ነው። ቤተሰብ እንድትሆኑ ተጋብዛችኋል። እያንዳንዱ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርስ ከፈለጋችሁ ሰብስክራይብ ማድረግ፣ በተጨማሪ የደውል ምልክት መጫን እንዲሁም ደግሞ ዩቲዩብ ኖቲፊኬሽን ስልካችሁ ላይ ያለውን ኦን ማድረግ አትርሱ። ይህ በመግቢያ ላይ ያሰማችሁ ድምጽ ስትራይደር ይባላል። ስትራይደር ማለት የላይኛው የአየር ቱቦ ወይም የመተንፈሻ አካል መጥበብ ሊያስከስተው የሚችል የአየር ድምጽ ነው። ማንኛውም ነገር በጠበበ ነገር ውስጥ ሲገባ ድምጽ ወይም ፉጨትን ሊፈጥር ይችላል። ይህ ሃይ ፒችድ የሆነ ፉጨት መሰል ድምጽ ስትራይደር የምንለው ከማንኮራፋት ፈጽሞ የተለየ ነው። ማንኮራፋት በጣም ወደ አፍንጫ ጠጋ ያለ ወደ ላይ ከፍ ያለ ነገሮች ለምሳሌ አፍንጫ ቶንሲል ሲኖር ወይም ደግሞ አፍንጫ ውስጥ አለርጂ ሲኖር፣ ተርቢኔት የመሳሰሉት አፍንጫ ዙሪያና ናዞፋርኒክስ የምንለው ከአፍንጫችን እስከ ጀርባ ያለው ክፍል ከተዘጋ ማንኮራፋት ሲያስከስት፣ ከሱ በታች ባለው ክፍል ግን እስከ ትራኪያ ባለው ክፍል መጥበብ ከተከሰተ በብዙ ምክንያቶች ሊሆን ይችላል። ከተከሰተ ይህ ስትራይደር የምንለው ድምጽ ሊሰማ ይችላል። ይህ ድምጽ እንደምትሰሙት ትንሽ አስጨናቂ ነው። ሲጥ የሚለው ድምጽ ትንሽ አስጨናቂ ነው። አሁን ስሙት ደግማችሁ። ይህ ስትራይደር የምንለው ድምጽ በሁለት ይከፈላል። አንደኛው አኪዩት ስትራይደር ወይም በአጭር ጊዜ ውስጥ የተከሰተ የአየር ቧንቧ ችግር ሊሆን ይችላል። ሁለተኛው ደግሞ ክሮኒክ ስትራይደር የሚባል የሚቆይ ረጅም ጊዜ የሚቆይ የድምጽ አይነት ነው። ስለዚህ ምክንያቶችን ለማወቅ እነዚህ ሁለቱን ከፋፍለን ማየት ይኖርብናል ማለት ነው። ስለዚህ ከአኪዩት ስትራይደር እንጀምራለን። ያ ማለት በአጭር ጊዜ ውስጥ ተሰምቶ ሊጠፉ የሚችሉ ስትራይደሮች ከምን እንደሚከሰቱ ነግራችኋለሁ። አንደኛው ምክንያት ቫይራል ክሩፕ ይባላል። ቫይራል ክሩፕ ማለት የጉንፋን ቫይረሶች በተለይ ደግሞ ፓራ ኢንፍሉዌንዛ ቫይረስ የሚባለው ቫይረስ ወደ ጉሮራችን ከገባ በኋላ ላርኒክስ የሚባለውን ቦታ ትራኪያ የሚባለውን ቦታ ያስቆጣና ያሳብጠዋል። ስለዚህ አየር ወደ ውስጥ ሲገባ በጣም ያታግላቸዋል። ስለዚህ ሚል ድምጽ ሊሰማ ይችላል። ይህ ስትራይደር ለወላጆች ሲሰሙት በጣም የሚያስጨንቅ ነው። ከሌሎቹ የስትራይደር አይነቶች ቫይራል ክሩፕ የሚለየው በምንድን ነው? አንደኛ ቀደም ብሎ የጉንፋን ምልክት ይኖራቸዋል። 1 ወይ 2 ቀን በፊት የጉንፋን ምልክት ያሳያሉ። ከዛ ድንገት ማታ ላይ ድምጹ እየጨመረ ድምጻቸውም ሲያወሩ እየተቀየረ ይሄዳል። ከዛ በተጨማሪ ደግሞ ለየት ያለ ሳል ይኖራቸዋል። ባርኪንግ ካፍ ይባላል። ይህንን የሳል አይነት ስሙት። ይህ ባርኪንግ ካፍ ይባላል። ባርኪንግ ካፍ ብዙ ጊዜ ቫይራል ክሩፕ የሚያስከስተው ሲሆን አንዳንድ ጊዜ ከሌሎች ምክንያቶች ሊከሰት ይችላል። ልክ እንደ ውሻ ያለ የሳል አይነት ማለት ነው። የውሻ ድምጽ የሚመስል ማለት ነው። ስለዚህ ይህ ነገር ከተከሰተ ቫይራል ክሩፕ ነው ይባላል። ራሱን የቻለ ሕክምና አለው። ሕክምናው በዋነኝነት የሚነፉ መድኃኒቶችን በመጠቀም መርፌ በመጠቀም ይህን የተቆጣውን ክፍል መቆጣጠር ነው። ስለዚህ እንደዚህ አይነት ነገር በቀንም ሆነ በማታ ድንገት ካጋጠማችሁ ኢመርጀንሲ ስለሆነ በአካል ብሩህ ኪድስ ክሊኒክ ላይ መታችሁ ትሪት ማስደረግ ትችላላችሁ። እንዲሁም የኛ ክሊኒክ ምናልባት የሚርቃችሁ ከሆነ ደግሞ በአቅራቢያችሁ ባለው የህፃናት ስፔሻሊስት ሐኪም ጋር ቀርባችሁ በማሳየት ቶሎ ሕክምና መውሰድ ይኖርበታል ማለት ነው። በነገራችን ላይ ብሩህ ኪድስ ልዩ የህፃናትና ታዳጊዎች ክሊኒክ 24 ሰዓት ስራ እየሰራ ይገኛል። ምናልባት ቀንም ማታም ድንገተኛ ህክምናዎች ካስፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። አድራሻችን ጦር ኃይሎች ወደ አውጉስታ በሚሄደው አዲሱ የወይራ መንገድ ላይ ያገኙናል። ክፍት የስራ ቦታ ለህፃናት ነርሶች። ብሩህ ኪድስ ልዩ የህፃናትና ታዳጊዎች ክሊኒክ ልምድ ያላቸውን የህፃናት ነርሶች አወዳድሮ መቅጠር ይፈልጋል። ብዛት 2 በትምህርት ደረጃ በነርሲንግ ዲፕሎማ ወይም ዲግሪ ያለው ወይም ያላት፣ የስራ ልምድ በህፃናት ህክምና ተቋማት ላይ 2 ዓመትና ከዛ በላይ ልምድ ያለው ወይም ያላት፣ ደሞዝ በስምምነት ታካሚዎችን በትዕግስትና በፍቅር ማስተናገድ የሚችል ወይም የምትችል፣ የማታ ስራ ወይም ዲዩቲ ማደር የሚችል። የስራ አድራሻ አዲስ አበባ ጦር ኃይሎች። አመልካቾች ሲቪ እና ፎቶቸውን ከታች ባስቀመጥነው የቴሌግራም ሊንክ ወይም
ብሩክ ኪድስ ክሊኒክ ላይ ወይም 0963 55 55 52 ላይ መላክ ይችላሉ። ሁለተኛው እንደዚህ አይነት ድምፅ ሊከሰት የሚያደርገው ነገር ደግሞ ስፓዝሞዲክ ክሩፕ ይባላል። ይህ ማለት ኢንፌክሽንም ሳይኖራቸው ትኩሳትም ሳይኖራቸው ምንም አይነት ህመም ሳይኖራቸው ድንገት ሌሊት ላይ ተነስተው ስጥ አድርገው ይጀምራቸዋል። ከዛ በመቀጠል ሚል ድምፅ ይኖራቸዋል። ይህ ለወላጅ በጣም ያስጨንቃል። ምክንያቱም ከእንቅልፋቸው ቀስቅሶ እያሳሉ ስለሆነ የሚያፍናቸው ልጆቻችሁ በጣም የሚያስጨንቅ ሲቹዌሽን ውስጥ ሊገቡ ይችላሉ። ይህ ስፓዝሞዲክ ክሩፕ ይባላል። ዋናው ምክንያቱ አለርጂ ሊሆን ይችላል ወይም ደግሞ የአሲድ ሪፍሌክስ ሊሆን ይችላል። አሲድ ሪፍሌክስ ከየት ነው የሚከሰተው? አሲድ ሪፍሌክስ በዋነኝነት ጨጓራችን ውስጥ የሃይድሮክሎሪክ አሲድ ስላለ እሱ ድንገት ሪፍሌክስ አድርጎ ወይም ደግሞ ተመልሶ ወደ ጉሮሯቸው ከመጣ ጉሮሯቸው ላይ ላርኒክስ የምትባል ክፍል አለች። እሷ ቦታ ላይ አሲዱ ሲነካው ላርኒክስ ሊቆጣ ይችላል ወይም ደግሞ ሊጠብ ይችላል። በዛ ምክንያት ስፓዝሞዲክ ክሩፕ ሊከሰት ይችላል ማለት ነው። ሌላው ደግሞ ኢንቫይሮንመንታል አለርጂኖች ወይም ከዚህ በፊት አለርጂ ካላቸው የሆነ የሚሸታቸው ሞልድ ነገር ካለ እርጥበት ካለ እሱም ድንገት ሌሊት ሊቀሰቀሳቸውና ድምፁን ሊያስከስት ይችላል። ሶስተኛው የአኪዩት ስትራይደር ወይም የእንደዚህ አይነት ድምፅ የሚያመጣው ችግር ደግሞ ቶንሲል ዙሪያ ያለ የተወሳሰበ ኢንፌክሽኖች ካሉ ለምሳሌ ፔሪቶንሲላር አብሰስ የሚባለው ኬዝ ሊሆን ይችላል። ቶንሲል ዙሪያ ቶንሲል በነገራችን ላይ በአግባቡ ካልታከመ አብሰስ ወይም መግል ሊይዝ ይችላል ውስጡ። እሱ ፔሪቶንሲላር አብሰስ ይባላል። ሁለተኛው ደግሞ ሪትሮፋሪንጃል አብሰስ የሚባል አለ። ያ ማለት ከዋናው ፋሪንክስ ከምንለው በስተጀርባ ላይ ያለ የሚከማች መግል መሰል ነገር። እነዚህ ኢንፌክሽኖች ከተከሰቱ ይህን ቅድም የሰማችሁት ድምፅ ሊያስከሰቱ ይችላሉ ማለት ነው። አራተኛው አኪዩት ስትራይደር ወይም ድንገተኛ ድምፅ ሊያስከስት የሚችለው ደግሞ ከፍተኛ የሆነ አለርጂ አናፊላክሲስ የሚባለው ኬዝ ከተከሰተ ነው። ይህ በብዛት ንብ ሲነድፈን ሊሆን ይችላል ወይም ከፍተኛውን የምግብ አለርጂ ለምሳሌ የእንቁላል፣ የፒነት የመሳሰሉት በተለይ እኛ ሀገር ብዙ የተለመደ ባይሆንም በዌስተርን ሶሳይቲ በውጭ ሀገር በጣም የተለመደ ነው። ብዙ ህፃናት ለእንቁላል፣ ለፒነትና ለንብ ንድፊያ ከፍተኛ ሪአክሽን ያስከስታል። ያ ከፍተኛ ሪአክሽን ፊታቸውን ያሳብጣል፣ አይናቸውን ያሳብጣል፣ ጉሮሯቸውን ያሳብጥና እንደ መክደን ወይም ደግሞ እንደ መዘጋት ያደርጋል። እንደዚህ አይነት ነገር ሲያጋጥም በጣም ኢመርጀንሲ ስለሆነ ቶሎ መርፌ ይፈልጋል። የአድሬናሊን መርፌ የሚባል አለ ቶሎ የሚወጉት። እሱ ቶሎ ካላገኙ የአየር ቧንቧቸው እየጠበበ በጣም ከፍተኛ የትንፋሽ መቸገር ውስጥ ሊከሰት ይችላል። ስለዚህ ወላጆች የታወቀ አለርጂ ልጆቻችሁ ላይ ካለ ሁሌ አድሬናሊን የምትባለው መድኃኒት እጃችሁ ላይ ታስፈልጋለች። ያንን ቶሎ ወስዳችሁ ጤና ባለሙያ ሰጥታችሁ ቶሎ እንዲወጋላችሁ ማድረግ አለባችሁ። አለበለዚያ ያ ፒነት ያለው ምግብ ሊሆን ይችላል፣ እንቁላል ሊሆን ይችላል፣ ወይም ማንኛውም አለርጂ ሊያስነሳ የሚችል ነገር ከፍተኛ አደጋ ሊያስከሰት ይችላል እና ያንን መከላከል ይኖርባቸዋል ማለት ነው። የመጨረሻውና ዋናው በጣም ምንፈራው ነገር ደግሞ አኪዩት ስትራይደር የሚያመጣው ነገር ፎሪን ቦዲ ሊሆን ይችላል ወይም ደግሞ ምግብ ወይም ደግሞ ሌላ ባዕድ ነገር ወደ አየር ቱቦ ሲቀረቀር ወይም ሲገባ ይህ ቾኪንግ ይባላል። ቾኪንግ እና ጋጊንግ ይለያያሉ። በነገራችን ቾኪንግ ማለት ወደ አየር ቧንቧ ሄዶ ምግብ መዝጋት፣ ሙሉ ለሙሉ መዝጋት ማለት ነው። ስለዚህ ልጁ መተንፈስ ያቅተዋል፣ አይኑ ፍጥጥ ይላል፣ ጉሮሮን አንቆ ሊታይ ይችላል። ይህ ቾኪንግ ወይም መታነቅ አደጋ ካጋጠመ በአፋጣኝ ልጁን ወደ ታች ዘቅዘቃችሁ 5 ጊዜ ጀርባውን ልትመቱት ይገባል። በምስሉ ላይ እንደምትመለከቱት እንደዚህ አይነት አደጋ ከተከሰተ ልጃችሁን ወደ ታች ዝቅ አድርጋችሁ 5 ጊዜ ጀርባውን በደንብ ልትመቱት ይገባል። ነካ መታ ሳይሆን በደንብ መምታት ያስፈልጋል። ይህ ከጉሮሮ የተሰነቀረው ምግብም ሆነ ማንኛውም ባዕድ ነገር ቱር ብሎ እንዲወጣ ሊረዳው ይችላል። ጨቅላ ህጻናት ወይም ለጋ ህጻናት ከሆኑ ከ1 ዓመት በታች ከሆኑ ደግሞ ገልብጦ ደረታቸውን አሁንም 5 ጊዜ መጫን ያስፈልጋል። በምስሉ ላይ እንደምትመለከቱት 5 ጊዜ መጫን። ይህንን ከፊትም ከኋላ ደጋግሞ በማድረግ እቃው ወይም ያ ነገር እንዲወጣ ማድረግ ይቻላል። ሆኖም ግን መጨረሻ ራሱን ከሳተ ያ ልጅ አይበላውና ይህን ሁሉ አድርገን ልጁ ራሱን ከሳተ ሲፒአር የሚባለውን ሁለተኛ ስቴፕ የኮምፕሬሽን ማለት ነው፣ በእጃችን ኮምፕሬስ የምናደርገውን ይህ ሲፒአር ይባላል። ወደ ቀጣይ ስቴፕ ይሄን የምንሄደው ግን ይህ ሳይከሰት ልጆቻችሁ ወደ አፍ የሚከቱት ነገር መጠባበቅ ማየት ይኖርባችኋል ማለት ነው። በዚህ ጉዳይ ላይ ሰፋ ያለ መረጃ እንሰራላችሁ ከፈለጋችሁ ስራልን እያላችሁ ኮሜንት አድርጉልን። ብዙ ሰው የሚፈልገው ከሆነ ለብቻው አንድ ቪዲዮ አዘጋጅላችኋለሁ። የመታነቅ አደጋ እንዴት እንከላከላለን፣ እንዴት ትሪት እናደርጋለን የሚለውን አንድ ቪዲዮ ለብቻው አዘጋጅላችኋለሁ። ሁለተኛው ቅድም እንዳልኳችሁ ደግሞ ረጅም ጊዜ የሚቆይ ስትራይደር አለ። ይህ ክሮኒክ ስትራይደር ይባላል። አብዛኛው ክሮኒክ ስትራይደር ህፃናት ላይ ከተከሰተ የተፈጥሮ ልዩነት አላቸው ማለት ነው። ለምሳሌ ላሪንጂዮ ማሌሻ ሊሆን ይችላል፣ ትራኪዮ ማሌሻ ሊሆን ይችላል። ምን ማለት መሰላችሁ? የአየር ቧንቧ በአግባቡ አለመዳበር፣ በአግባቡ አለመጠንከር ወይም ልል መሆን ማለት ነው። አየር ቧንቧችን በምስሉ ላይ እንደምትመለከቱት ቀጥ ያለ ነገር ነው። ትራኪያ የሚባላል፣ ላርኒክስ የሚባል ቦታ አለ። ይህ በጣም ልፍስፍስ ከሆነ ልክ ወደ ውስጥ አየር ስንስብ ኮላፕስ ያደርጋል። ወደ ውስጥ ኔጌቲቭ ፕሬሸር ስለሚኖረው ወደ ውስጥ ግብት ይላል። ወደ ውስጥ ሲገባ ምን ይፈጠራል? አየር መግቢያ ስለሚያጣ የፉጨት ድምፅ ያመጣል። ይህ ፉጨት ድምፅ ነው ስትራይደር የምንለው። ስለዚህ ነገሮች ረጅም ጊዜ የቆዩ ከሆነ ሐኪም ጋር ቀርቦ ማሳየት፣ የአንገቱ ላይ ስፔሻሊስት ሐኪም ጋር፣ የህፃናት ስፔሻሊስት ሐኪም ጋር ቀርባችሁ ይህን ነገር ልታሳዩ ይገባል። ረጅም ጊዜ የቆየ ስትራይደር አንዳንዱ የተፈጥሮ ኬስ ከሆነ ከ6 ወር እስከ 12 ወር ባለው ጊዜ በራሱ እየቀነሰ የሚጠፋ አይነት አለ። ራሱን የቻለ ደግሞ ህክምና የሚፈልጉ አሉ። ለምሳሌ ሰብግሎቲክ ስቴኖሲስ ካለ፣ ሰብግሎቲክ ፓፒሎማ፣ ሌሎች ቲዩመሮች፣ እብጠቶች ሁላ ሊከሰቱ ይችላሉ። እነዚህን በተጨማሪ ምርመራ ቼክ ማድረግ ያስፈልጋል ማለት ነው። ሌላው የሚያጋጥመን ደግሞ ትራውማ፣ ለምሳሌ የሰርጀሪ ትራውማ ሊሆን ይችላል። ወይም ደግሞ ማንኛውም እዚህ አካባቢ የመታቸው ነገር ካለ የቮካል ኮርድ ፓራሊሲስ
ሊከሰት ይችላል። በብዙ አይነት ሰርጀሪዎች፣ በብዙ አይነት ጉዳቶች ሊከሰት ይችላል። እነዚህ ነገሮች ከተከሰቱ ህፃናት በአፋጣኝ ህክምና ይፈልጋሉ ማለት ነው። ለዛሬ ያለኝ መረጃ ይህን ይመስላል። መረጃውን ከወደዳችሁት ላይክ አድርጉ። ሀሳብ አስተያየት ካላችሁ ወይም እናንተ ላይ የደረሰ ነገር ካለ፣ ያስጨንቃችሁ ነገር ካለ ደግሞ ከታች ኮሜንት ላይ ጻፉልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩህ ኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። መልካም ጊዜ